ቤቶቻችሁ ይፈርሳሉ። እግዚአብሔር ነው እንደዚህ ያለው። ምን አለ? አጠገባችሁ ያለውን ሰው ጠላቶቻችሁ ዛሬ ይፈርሳሉ ብሏችሁ። እስቲ በግራ በቀኝ ያሉትን ሰዎች ንገሯቸው፣ ጠላቶቻችሁ ይፈርሳሉ በሉ። ተናገሩ፣ በዚህም በግራም በቀኝም ጠላቶቻችሁ ይፈርሳሉ። ጠላቶቻችሁ ይፈርሳሉ። ጠላቶቻችሁ ይፈርሳሉ። ጠላቶቻችሁ ይፈርሳሉ። ጠላቶቻችሁ ይፈርሳሉ በሉ። ተናገሩ ተናገሩ ተናገሩ፣ በግራ በቀኝ ጠላቶቻችሁ ይፈርሳሉ በሉ። ተናገሩ፣ በግራ በቀኝ ያለውን ሰው ከኋላም ከፊትም ጠላት ዛሬ ይፈርሳል፣ ጠላትሽ ዛሬ ይፈርሳል በሉ። ይፈራርሳሉ። አሜን። ዛሬ ነሁሽታን ይሆናል። ኢየሱስ ክርስቶስ የተባረከ ይሁን። ሁላችንም የእግዚአብሔርን ቃል እናወጣለን። እግዚአብሔር አምላክ ስሙ የተባረከ ይሁን። ሁለተኛ ነገሥት ምዕራፍ 18 ቁጥር 4 ላይ ያለውን ቃል ሁላችንም እናወጣለን። አንድ ጀምሮ ላንብብ። አራተኛውን ቁጥር ነው የምፈልገው። ሁላችንም መጽሐፍ ቅዱሶቻችንን አውጥተን በደንብ እናነባለን። እንዲህም ሆነ በእስራኤል ንጉሥ በኤላ ልጅ በሆሴ በሦስተኛው ዓመት የይሁዳ ንጉሥ የአካዚያስ ልጅ ሕዝቅያስ ነገሠ። መንገሥ በጀመረ ጊዜ የሀያ አምስት ዓመት ጎልማሳ ነበረ። በኢየሩሳሌምም 29 ዓመት ነገሠ። እናቱም የዘካርያስ ልጅ አቡ ነበረች። እርሱም አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። እስቲ አንድ ሰው ጮሆ ቅን ነገርን አደረገ ይበል። በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ አጸዶቹንም ቆረጠ። የእስራኤልም ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሠራውን የናሱን እባብ ሰበረ፣ ስሙንም ነሁሽታን ብሎ ጠራው። አንድ ሰው ጮሆ ነሁሽታን ይበል እስቲ። አንድ ጊዜ ጮክ ብላችሁ ነሁሽታን በሉ ደጋግማችሁ። አንድ ጊዜ የመጨረሻ ድገሙና ንገሩኝ። አሜን አሜን። ነሁሽታን ማለት ሰባበረ ማለት ነው በሂብሩ ቋንቋ። እስቲ አንድ ሰው ጮሆ ነሁሽታን ይበል። አሁን ደግሞ አጠገባችሁ ነሁሽታን ለማድረግ ተዘጋጅተሃል ይበሉት። ተዘጋጅተሃል? ተዘጋጅተሻል? ተዘጋጅተሃል? ብድግ በልና ይሰበራል በል እስቲ አንዴ። ይኸውልህ አንድ ነገር ልናገር በመጀመሪያ፣ ዶን ቢ ሪሊጂየስ ሃይማኖተኛ አትዩ። እንደዚህ ይላል ሮሜ 10 ላይ ቃሉ በአፍህና በልብህም ሆኖ ምን ብሎልሃል? ቀርቦልሃል። እስቲ አንድ ሰው ጮሆ ቃሉ ይበል በአፌና በልቤ ሆኖ ቀርቧል በሉ። ከዛ ዝቅ ብሎ ሰው በልቡ አምኖ በአፉ መስክሮ ምን ይላል? ይድናል። እንግሊዘኛው ኮንፌስ አድርጎ ቃል አውጥቶ ምን ይላል? ይድናል። ይኸውላችሁ እናንተ ቅዱሳን በደንብ ስሙኝ፣ የዳናችሁት የተዳሰሰ ነገር ፊት ለፊታችሁ ቆሞ በመዳሰስ ወይም የሚነካ ነገር ፊት ለፊታችሁ ቆሞ በመነካት ሳይሆን በኮንፌሽን ነው፣ በመናገር ነው የዳናችሁት። ሰይጣን ትልቁ የሚፈራው ነገር የምትዳስሱትን የምትነኩትን ሳይሆን የምትናገሩትን ነው። ምክንያቱም መዳንን እንኳን የተቀበልነው ወይም በልባችን ደህንነትን የገባን ወይ ደህንነት ወደ ውስጣችን የገባው ኢየሱስ ክርስቶስን በአዋጅ የተቀላቀልነው በምን በማድረግ ነው? በመናገር ነው። ቃሉ በአፍህ ሆኖ በልብ ሆኖ ምን ብሎልሃል? ቀርቦልሃል። ስትናገር ትለያለህ። እስቲ አጠገባችሁ ያለው ስትናገር ትለያለህ በሉ። ይኸውልህ መጽሐፍ ቅዱስ ሲናገር በዘርህና በዘሯ መካከል ጠላትነትን አኖራለሁ፣ እርሱ ሰሆናህን ይቀጠቅጣል፣ አንተ ደግሞ ራሱን ትቀጠቅጣለህ፣ ወይም እሱ ራስን ይቀጠቅጣል፣ እርሱም ደግሞ እባቡም ደግሞ ሰሆናውን ይቀጠቅጣል ብሎ በመጀመሪያ ጥልን ሲያኖር ምንድን ነው ለማለት የፈለገው? በሁለቱ መካከል የሚጀመረው ጦርነት መቼ ነው ካላችሁ ሰው ወደ እግዚአብሔር መንግስት መግባቱን እርግጠኛ ከሆነበት ሰዓት ጀምሮ ጦርነቱ ይከፈታል። ስንቶቻችሁ ወደ ኢየሱስ ክርስቶስ መጣችኋል? ስንቶቻችሁ ክርስቶስን ተቀብላችሁ ወደ ፍቅሩ ልጅ መንግስት ፈልሳችኋል? እጆቻችሁን አንሱ። አሜን። እዚህ እጆቻችሁን ያወጣችሁ ጠቅላላ እንዴት ነው የገባችሁት እዚህ መንግስት ውስጥ?
አንድ ሰው ብቻ የሚነግረኝ አለ? እቴ እንዴት ነው ያመንሽው? በልቤ አምኜ በአፌ መስክሬ። በአፍሽ ምን አልሽ? ልጅ አርገ ተቀበለኝ አባቶይ ስለ ተቀበልከኝ አመሰግናለሁ። ከዛ ምን አልሽ? ገባሽ? አዎ ገባው። ከዚህ ሌላ ያደረገ ሰው አለ እዚህ ውስጥ? አለ ወይ? አረ ጮክ ብላለች። አለ ወይ? እሺ ገባው በሉ። እንዴ ገባችሁ? ተናግሬ አትሉም እንዴ? ባጭሩ እንዴ ገባችሁ? በልቤ አምኜ በአፌ መስክሬ። በቃ ምን አልክ? ጌታ ሆይ ከዛሬ ጀምሮ አንተን የህይወት ያዳኝ አድርጌ ተቀብያለሁ ብለኔ ገባው። ለዚህ ነው እግዚአብሔር ቃል ሲናገር ቃሉ በልብህም በአፍህም ሆኖ ቀርቦልሃል። ሰው በልቡ አምኖ በአፉ መስክሮ ምን ይላል? ተናገረዋ ጮክ ብለ። አሁን እንግዲህ የሰይጣን መንግስትንና የጨለማውን መንግስትንና የእግዚአብሔር መንግስት መሃል ከፍሎ የገባው ያንተ ቃል ያንተ ንግግር ነው። ንግግር ቃል የምትገባበትን ዓለም ይወስነዋል። ከጨለማው ዓለም ጋር ጸበኛ መሆን የጀመራችሁት አሁን እኛ ከኤልዛቤል ጋር ከሉሲፈር ጋር ከአጋንንቶች ጋር ወይም ከጥልቅ ዓለም ሰራተኛ ወይም ኤጀንቶች ጋር ጸበኛ ነን። እውነት ነው ወይስ ቤተሰብ ናችሁ? ጸበኛ ነኝ የሚል ሰው እጆቹን ያንሳ። የማልታረቀው ባላጋራ አለኝ የሚል ሰው እጆቹን ያንሳ። ጸበኛ የሆነ ሰው ኦኬ። ይህ ጸበኝነት የጀመረው መቼ ነው ካላችሁ፣ ልክ የተናገርክ ቀን። አሜን አላለም አንድ ሰው? አጠገቤ ያለውን ሰው ልክ በቃልሽ ከዚህ በኋላ የኢየሱስ ነኝ ያልሽ ቀን ጸቡም ሁሉም ነገር ተጀመረ። ሰይጣን አንተን ፈልጎ አታክ ማድረግ የጀመረው ያንቺን ነገር ለማበላሸት ያንተን ነገር ለማበላሸት የጀመረው መቼ ነው ስትለኝ፣ ከተናገርክ ጀምሮ። ስለዚህ ሰይጣን ማንን ያሳድዳል ስትለኝ፣ እንደዚህ ፊታቸውን አይቶ መልካቸውን አይቶ የሆነ ነገር ብቻ አይደለም። ማንን ያሳድዳል? ማን ላይ መከራ ለማብዛት ይሯሯጣል ካላችሁ፣ ተናግሮ ወደ እግዚአብሔር መንግስት የገባው ሰው ላይ። በምን በመናገር ሰይጣን በጣም የሚደነግጠውና የሚፈራው የተናገርክ ጊዜ ነው። እስቲ አንድ ሰው አጠገቡ ያለውን ሰው ስትናገር የሆነ ዓለም ውስጥ ትገባለህ ብሉት። እንደገና ተናገሩት። ምን ስትይ? ኦኬ፣ እጆቻችሁን አንሱ። አምናችኋል? ሰው በልቡ አምኖ በአፉ መስክሮ ይድናል። ቃሉ በልብህና በአፍ ሆኖ ቀርቦልሃል። ኦኬ፣ እጆችን አንሳ። ዛሬ በል። አሁን ጠላት እየሰማ ነው። ዛሬ በል። በጠላቴ መንደር ላይ ነሁሽታን ይሆናል። ጠላቶቼ በሉ ይሰበራሉ። አሁን እንዲህ እየተናገርክ የሆነ ነገር እየሆነ ነው። አንድ ሰው አሜን አላለም? ያው እዛ ጋ አንድ ሰው ጮሆ ይሆናል ይበል። እንጂ አንቺን በምን ያቅሻል? ጨለማ አያቅህም። ከነምን ማያቅሽም እኮ ጠላትነቱን ለይቶ እያሳደደ በተለያየ መንገድ እንደሚያበጥርሽ ለይተሽ ከወጣሽበት ሰዓት ጀምሮ ነው። የሞገውን ብረት ለሚቃወም ደግሞ ለእሱ እንደሚብስበት ኢየሱስ ተናግሮ ስለነበረ እሱ እጁን ባበረታ ቁጥር ሞቱንና ውድቀቱን ይወስናል። እጆቻችሁን አንሱ። በዘራችሁ ላይ፣ በቤታችሁ ላይ፣ በሕይወታችሁ ላይ ጨለማ በብዙ የተጫናችሁ ዓለማችሁን ለይታችሁ ከሆነ ቃል አውጥታችሁ ዛሬ ትድናላችሁ። እጆቻችሁን አንሱና እናቴ ላይ አለ በሉ። የእናቴ እናት ላይ አለ በሉ። የእናቴ አያት ላይ አለ በሉ። የቅምቅም አያት ላይ አለ በሉ። አባቴ ላይ አለ በሉ። በአባቶቼ እናትና አባት ላይ አለ በሉ። አያቶቼ ላይ አለ በሉ።
የቅምቅም አያቶቼ ላይ አለ በሉ። ናሁሽታን አረጋለሁ ዛሬ ሰብራለሁ በሉ። ጮን ይሰበራል። ለምንድን ነው ታዲያ ይወላችሁ? አሁን እኔ እዚህ ከጥቂት ደቂቃ በኋላ አጋንንቶችን እጠራቸዋለሁ። የምጠራው በቃል ነው፣ የሚመልሱልኝ ደግሞ በተግባር ነው። አሜን አላለም አንስ? ማጸን ዘክቶ ከሆነ በር ዘክቶ ከሆነ ቤት ዘክቶ ከሆነ ትዳር አበላሽቶ ከሆነ ኑሮ አበላሽቶ ከሆነ መንፈሱን ጠርቼ በግልጽ እኔ እሱን ሰብራለሁ፣ መንፈሱ ደግሞ በተጨባጭ ያዘውን ለቆ ምስክርነት እጃችሁ ላይ ይወድቃል። በምንድን ነው ብትሉ በቃል እጆቻችሁን አንሷው። አሁን በሉ በየትኛውም ቦታ ላይ የተቀመጠ አማልክት ዘርማን ዘር የሚያመልከው ዛሬ ምንን የሚፈልግ በኔ ተስፋ ያልቆረጠ እርኩስ መንፈስ እሳት ተራለው እየወረደ ነው፣ እየነደደ ነው፣ እየተቃጠለ ነው። አሜን። ክብር ለኢየሱስ ይሁን። ይህንን ካላመናችሁ አሁን ማነበው ቃል ሁሉ አይገባችሁም። ምናችሁ ላይ ነው ያለው? ሲያፌ ላይ ነው በሉ። ያንተ ዓለም የሚወሰነው በዚህ አፍ በምትናገረው ቃል። አሜን ያለ ሰው ጮሆ አሜን ይበል። በኮረብታም ያሉትን መስገጃዎች ምን አለ? አስወገደ። ሐውልቶችን ምን አለ? ቀለጣጠመ። የማምለኪያ ጸዶችን ምን አለ? ቆረጠ። አስወገደ፣ ቀለጣጠመ፣ ቆረጠ። እስቲ አንድ ሰው ጮ አስወገደ፣ ቀለጣጠመ፣ ቆረጠ ይበል። እጆቻችሁን አንሱ በመንፈሱና አስወገደ፣ ቀለጣጠመ፣ ቆረጠ። አስወገደ በሉ፣ ቀለጣጠመ፣ ቆረጠ። ስለዚህ ዛሬ እኔም በሉ፣ እኔ ዛሬ በሉ አስወግዳለሁ፣ እቀለጣጥማለሁ፣ እቆርጣለሁ። በዘሬ ያለው በሉ አስወግዳለሁ፣ እቀለጣጥማለሁ፣ እቆርጣለሁ። እሳት በሉ ጮሁና። In the spirit በመንፈስ ሆኖ ያየ ሰው አይኖቻችሁን ጨፍኑ። ባባባዲያማስ ያሚታረደውን በግ ሲታረድ ያ ደም የሚጠጣውን በመንፈስ ማየት የሚችል አይኖቻችሁን ጨፍኑ። ያናታቻችን አባቶቻችን እዛ መደብ ላይ ተቀምጠው የሚቀቡትን ቅቤ ጨሌ እዩት። ያያጓራ ግርግዳ ያጋጨ ዘሮችን ያጋጠውን ያቃጠለውን ያንገላታውን ተመልከተው በደንብ። ወፌ ነኝ ወሰንጋላ ነኝ አዳልሞቲ ነኝ ጠቋር ነኝ የራያው ጋላ ነኝ ወሰንጋላ ነኝ እያለ ቤትህን ዘርህን ሲያንገላታ የነበረውን ያንን አማልክት ተመልከተው በመንፈስህ። እግዚአብሔር እያለ ያለው ዛሬ ታስወግዳለህ፣ ትቀለጣጥማለህ፣ ትቆርጣለህ። በጌታ በኢየሱስ ስም በሉ ዛሬ እኔን ለቆ ቤቴን ለቆ በኢየሱስ ስም ይባረራል። አንድ ሰው አሜን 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 አሜን። አራልልታ ለጌታ ለኢየሱስ ክርስቶስ ክብር አሜን። ዛሬ የሚሆነው እንደዚህ ነው። ይኸውልህ እየተናገርክ እየተደረገ ያለ ነገር አለ። አንድ ሰው ጮሆ አሜን አላለም? ዘጸአት ምዕራፍ 23 ቁጥር 24 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣
ለአማልክቶቻቸው አትስገድ አታምልካቸውም እንደ ስራቸውም አትስሩ ነገር ግን ፈጽመ አፍርሳቸው ይላል ማይ ጋድ ዱ ብራሜሳ ፕሪዲያም ቀጣርጎጆችን መጽሐፍ ቅዱስ ሲናገር ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 40 ላይ እጅህን ከልብ ጋር አንሳ ይላል can you raise your hand please አንሳው ጆችን እጅህን ከልብ ጋር አንሳው የጠላቶች ወገብ ይፈታል ዛሬ በሉ ጠላቶቼን ፈጽሜ አፈርሳቸዋለሁ አጠፋቸዋለሁ ምን እንደሚሆን ልንገርህ እየፈረሰ ነው ምን እንደሚሆን ልንገርሽ ከዛሬ ጀምሮ በህይወትሽ መምጣት ያቃተው ማለፍ ያቃተው በረከት መግባት ያቃተው አንቺን መንካት ያቃተው እንዲህ ተንጠራርቶ አልደርስ ያረ ትልልቅ በረከቶች ቤትሽ ሲገባ አይቻሉ የተዘጉ ብዙ ደጆች ሲከፋፈቱ አይቻሉ እግዚአብሔር ዘሮችሽን ነጻ ሲያረጋ አይቻሉ ቤትሽ ነጻ ሲሆን አይቻሉ አንድ ሰው ጮህ አሜን ብዙ ጊዜ አይታችሁ እንደሆነ ፈጫሳ በእኛም ቤት ነበር የሌለበት ቤት የለም በነገራችን ላይ ያው እኛ የኔ እናቶች እንዲህ አዎ እና አለ ፈጫሳ ምን እንዲህ እንደዚህ አያት ምን ብትሉ አሁን እንደው እግዚአብሔር ይባረክ አንዳንዶቹ ጥለው ነው እንጂ አሁን አለ ቂቤ የቀቡ ድፍን ቡና የሚያቀርቡለት የሚገርመው ነገር እሱ መንፈስ ያለበት ቤት ሁሉ በሽታ ይጠፋ ዛሬ በዚህ ጋር ወጋኝ ብለ ሄደ ስትመጣ ነገ በዚህ ጋር ይሁን የሚያንቆፋቁፍ መንፈስ ነው አንድ ሰው ብድግ ይበልና ወጋው ይበልባካችሁ እዚህ ስትመጣ እዛ ይመታል አሜን በለኝ ያው አንዳንዱ እኮ ዝም ብሎ ነው የሚያየኝ መንፈሳዊ መሆኑን ማያቀም ብድግ ይበልና ጮህና ወጋው በልን ያልኩት አላወቅሽውም እንጂ በርሽ የተዘጋው በሱ ነው አላወቀውም እንጂ እንደዚህ ተደቁሰ የቀረው በሱ ነው አልገባንም እንጂ አለ ከዛም ይመጣ ምክንያቱም የእግዚአብሔር ቃል ሲናገር እስከ ዘርማን አራት ትውልድ ድረስ ይላል 4 ጄነሬሽን ቢያንስ አንድ ሰው ነፃ ነኝ ማለት ያለበት ከ400 አመት ወዲህ ያለ ከሆነ ከ400 አመት ጀምሮ ወደ ኋላ ስታይ ወደ ኋላ አንድ 400 አመት ቁጥር የታለ አንተ የዛሬ 400 አመት ቅምቅማያቶችን ለማግኘት ከዛ ጊዜ ጀምሮ ያለው እንደዚህ ታያይዞ ላይ ላይ ነው ያለው አንድ ሰው ሲፈረሰ ይበልባካች ማጃኑ ፍራዲና ሃራጊስታ ፕሮዲያማ አንዳንዱ ስለራሱ ብቻ ነው የሚያስበው ይሄ ናውሽታን ካልተደረገ የሚገርመው ነገር ይሁን ህዝቅያስ በመንፈስ ያየው ነገር ነበር ህዝቡ የሚጎለምትበት ህዝቡ የሚሴስንበት አንድ ጣዖት ፊት ለፊቱ ተቀምጧል የሚገርመው ነገር ማጨድ ሲጀምር ግን ሌሎች አማልክቶችን ብቻ አይደለም ህዝቡ እስከዛሬ ድረስ ያጥንለት የነበረውን አይኖቹን ከእግዚአብሔር ካምላኩ ወስዶ የናስባብ ላይ ያደረገውን ያንን ህዝብም ለማሳፈር ፈልጎ እሱንም ወሰደና አንድ ላይ ናሁሽታን አደረገውን እስቲ አንድ ሰው እጆቹን አንስቶ ከእግዚአብሔር ሌላ አምላክ የለም ይበል ከኢየሱስ ሌላ ጌታ የለም ይበል አናውቅም በሉ ጮህና ተናገሩ እንደገና አሜን አየ በመንፈስ ዓለም አየና የህዝቡ ግልሙትና ያለው እዚህ ላይ ነው ንግስናው ገና እንደጸናለት የሮጠው ወደ አማልክቶች ነው ምክንያቱም ይሄ አማልክቶች ካሉ በመድር ደረጃ በግለሰብ አይደለም በካንትሪ ደረጃ ብዙ ነገሮች ይበላል እስቲ አንድ ጊዜ አፍሪካን አንድ ጊዜ ዝም ብላችሁ በታሪክም ሄዳችሁ መታቆም ሄዳችሁ ማታቆም አፍሪካ ነው ዘ ሆል ይሄ ሶርሰረር ዊችክራፍት አይዶልስ በጣም ብዙ የአማልክት ማአት ያለው አፍሪካ ላይ ነው ነጮቹ ረስተውታል ዘመናዊ ጋኔን ነው ካለም እዛ ያለው ዘመናዊ ይሄኛው ሄዱ ናይጄሪያ በትሄዱ እንትዱ ጋር ዛፉ ጋር ቁጭ ብሎ ይሄ ምንድነው ካላባሽ ምናምን የሚባል አለ እነሱ የሚያስቀምጡት የሆነ ያውኛ ሀገር ያለው ጣጣ አለዛ ወደ ኬንያ በት አለ እዚ አፍሪካ እንዳለ ያዝ ታዲያ አፍሪካ ስንተኛ ነች ብትሉ አውሮፓ ላይ መድረስ አትችልም በኢኮኖሚ ሁሉ ግዜ ወረደች ነች ለማኝ ነች አፍሪካ ሁሉ ግዜ ሶስተኛ ነች ሶስተኛ ነው ሶስተኛ አንድ ግዜ ሰብራ አልወጣችሁ ምንድነው ችግሩ ካለ መንፈሱ ነው እንዲሚያረጋው ህዝቅያስ ግን ገና ንግስና ላይ እንደወጣ ከሰው አልጀመረም ከማልክቶቹ ነው የጀመረው
እሱ አሜን አላለኝም እኮ የገባው ሰው ስማ በደንብ መንፈስ ዓለም ላይ አይኑ የተከፈተ ሰው ያ ማልክት መቆሚያ ነው ማጨድም ይጀምሩ ሕዝቅያስ ከዛ በኋላ ረጅም ጊዜ ነው የነገሰው ረጅም ጊዜ ያን ጊዜ 8 አመት ሆኖ ነው በቃ አይኖቹ የተከፈተ ምን አይነት ሰው ነው እጆችን አንሳስቲ አይ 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 እዚውስ አሁን አሁን በጣም ብዙ ሺ ሰው አለ እያንዳንዱ ወደ ኋላ 400 አመት ሲያይ የታሰረበት ስራት ይታየዋል ታዲያ ናሁሽታን ለምን ያረግም ይሄ ሁሉ እዚውስ የተዘጋጃለ እዚውስ ወይ ግዴለም አንተ እጆችን አንስተ ዛሬ ከጸለይክ አይደለም አንተን አገርህን ነጻ ታወጣለህ አሜን ከተማህን ነጻ ታወጣለህ አሜን ስሙኝ እኔ ብዙ አውሮፓ ሀገሮች ሄጃለሁ እነ ስዊድን ኖሮ እነ ኖርዌይ እነ ጀርመን እነዚህ ሁሉ ሀገሮች የሚገርመው ነገር በምን እንደሚኖሩ ብዙ ላታቁት ይለ ነዳጅ አላቸው ኤሌክትሪካቸው ራስ ኒውክሌር ፓወር ነው እኛ ጋር አሁን በቅርቡ ዜና ይሰማል በአራት አቅጣጫ ላይ የተገኘ ነዳጅ አለ በዚህ ሁለት አመት ውስጥ ከውጪ የሚገባ ዘይትም ነዳጅም እናቆማለን አሉ እግዚአብሔር ባርካቸው ይሆናል አልሰማችሁም ይሆናል መሬት ከርሰ ምድር ውስጥ ያለው የነዳጅ ሀብት ቤትም ዓለም ካለው አረብ ሀገሮች እዛ አሸዋ ምድር እዛ ዱባይ ምናምን ይሄ ዩናይትድ አረብ ኤምሬት ጋር ካለው ስንት ትሪሊየን የሚያወጣ ነው አሉ ተጥናት ተደረሰበት ስሙኝ ይሄ ሁሉ ነው ያለው እስከ ዛሬ ድረስ እሱ ላይ ተቀምጠን እኛ በረሃብ እንሞታለን ድርቆሽ አተን ምንድነው ስትል ያ ማልክት መንፈስ ነው ተኝቶበታል እኮ አንድ ሰው እሱ ዘሎ ወጋሪ መልባካች ወይ ማጃቪና ክላብሩዲያ ያለ አሁን ይሄ 2014 ብዙ ነገር ምን ሰማበት ነው እጆችን አንሳ እስከ አንድ ሰው አልገባው ወይ ወይ ጌታ ሆይ እባክን አይኖቻቸውን ክፈት ይሁን ያ ጥቁር እኛ ጥቁር ህዝቦች አይናችን አልተከፈተም የዘር ማንዘር አማልክቶች ማዕድኖች ላይ በመድር ያለው ከርሰ ምድር ውስጥ ያለ ሀብት ላይ ተኝተው ልጆቻችን እኛም እየተራብን ከኛ ጋር አይደል ለሰራተኝነት ሰው ሀገር ሄደን ብለን ምን ሰደደው ሰው እዚህ ሀብት ላይ ተኝቶ ሄዶ ሰው ሀገር ይለምናል ምንድነው ስትለኝ ዘንደው ተኝቶበታል ነዳጁ ላይ ተኝቷል ዳይመንዱ ላይ ተኝቷል ወርቁ ላይ ተኝቷል ደሞ የሚገርመው ይሄ ፋብሪካ የሚያንቀሳቀስ ሌላ ዓለም ላይ በውድ ዋጋ የሚገዛ ፋብሪካ ማንቀሳቀስ የሚችል ከሰል ሰምታችኋል አይደል እሱ ኢትዮጵያ ውስጥ ያለው በቃ ምን ብዬ እኔ በቃ ሾክድ ነው ያረኩት እየሰማው እሱ ላይ ማን የተኛው ያ አውሬ ነው እስቲ ብድግ በልና ዛሬ ናሁሽታን በልባከ ምን ዋጋ አለው አንድ በነገራችን ላይ እግዚአብሔር አምላክ ይሄ በቂ ነው ኢትዮጵያ ነጻ ለማውጣት በቂ ነው እግዚአብሔር አንድ አይኑ የበራለት ሰው ካገኘ ከሱ ጋር ይሰራል አይኔ በርቷል የሚል ሰው እጆቹን ያንሳ ዛሬ ማዳቪጋ እናቶች አይቸገሩም አባቶች አይቸገሩም ህፃናት አይቸገሩም ወላጆች አይቸገሩም አንተ አትቸገርም አንቺ አትቸገርም ለኛ ግን ሰይጣን ትልልቅ የቤት ስራ ሰጥቷል ወንድምና ወንድም መሰረይ ይዞ እየተገዳደለ ነው ገና አሁን ራይት ነው የትም ዓለም የለም የትም ማትሰሙት ነው እዚህ ምድር ላይ መሰሙት ለዛውም በዚህ ዘመን ሰዎቹ መሰሉ እንዴ ተጣሉት አውሬው ነው ይሄ ምድራችን ላይ ሲመለክ 400 ምናምን አመት በፊት ቂቤ እየጠጣ ምን እየጠጣ ሲሉለት የነበረው መንፈስ ሲገበርለት የነበረው መንፈስ በዚህ ጦርነት የቤት ስራ ይሰጣል በዚህ ከርሰ ምድሩ ላይ ያለውን ሀብት ህዝቡ እንዳይጠቀም ባሪያ ያረገ ህዝቡ እንዲሰደድ ያረገ ተኝቶበታል እኛ ቆመን የሆነ ድርቆሽ እንኳን መብላት አልቻልን መንፈሱ ተኝቷል ማን ነው ይሄን ያደረገው ያ ማልክቶች መናፍስቶች ናቸው ኢትዮጵያን ብቻ አይደለም አፍሪካንም ያዙ አንድ ሶስት እጆቹን እንዳነሳ ይሄ ልብን ከእጅ ጋር አንሳስቲ ግዴለም እግዚአብሔር የሚሰራው አንተን ብቻ አይደለም ዛሬ ምድርህንም ኢትዮጵያንም ወንድሞችህንም እህቶችህንም ነጻ ያወጣ ዛሬ አንድ ሰው ጮሆ ሰባት ጊዜ እሳት ይበልስቲ ድገሙ እንደገና ድገሙ እንደገና ዲገመው ማራጂ ፋሮድ ዲገመው እንደገና
ድገመው ድገሚው እንደገና ስማኝ የሌላው ዓለም ህዝቦች እኮ ትምርት መማር ቢፈልጉ ያገራቸው ሀብት ትልቅ ስለሆነ ትምርት የሚያስተምራቸው አገሪቷ በነጻ ነው እኛ ከፍለን መታከም ቢፈልጉ አገራቸው አሳክማ ነው እንዴ ለምን ሀብታቸውን ተጠቅመዋል መርገም ምድራቸው ላይ የለም ተተውታል አማልክቶቻቸው እኛ ጋር አሁንም እየተመለከ ነው እጆቻችሁን አንሶ ሰባት ጊዜ እሳት በሉ እንደገና ባካችሁ አንድ ሁለት ሶስት አራት አምስት ስድስት ሰባት የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ያማልክት መናፍስቶች ዛሬ ካንቺ ቤት ካንተ ቤት ካንተ ዘር ካንቺ ዘር በኢየሱስ ክርስቶስ ስም እሳት እየተቃጠሉ ይወጣሉ አይኑ የበራለት መሪ ነበርና ህዝቅያስ ገና ወንበሩን ሲቆጣጠር ሰው ጋር ሄደም አማልክቶቹ ላይ ዘመተ ይላል አውጣ አለ ያንዳንዱ ነው ያውጣ ጌታ ይባርከውና አሜን ምድሪቱ ተለቀቀች በቃ አሁን ኢትዮጵያ እንድትለቀቅ የሚፈልግ ሰው አለ በኢትዮጵያ ምድር በዘር ማንዘሮቻችን ሲሰራ የነበረው ያማልክት መንፈስ በእሳት መበላት አለበት ያን ጊዜ እኛ አይደለንም ወደ ሰው ሀገር ምን ሄደው ሰው ነው ወደኛ ሀገር የሚሰደደው እንጀራ ያለው ዚህ ይሆናል ሀብት ያለው ዚህ ይሆናል ክብር ያለው ዚህ ይሆናል አሜን በለኝ ባክ እኛ ምድር ላይ የሚያሳዝኑ ብዙ ነገሮች አሉ አይኖቻችን ተዘግቶ ገና ወንድም ወንድሙ ላይ መሳሪያ አውጥቶ ይተኩሳል አሁን በየቀኑ ምን ሰማው ዜና ምን የሚያስደስት ነገር አለ ወገቡ የተወጋ ይሆን አሜን በዚህ ዘመን ወገቡ የተወጋ ይሆን አሜን እኔ አሜን በሉ ባካችሁ ወንድሜ እኔ ፖለቲካ እያወራሁልህ አይደለም ፖለቲካ የራሱ ጉዳይ ነው አይመለከተኝም እኔ እግዚአብሔር መንግስት አገልጋይ ነኝ ምድሬን ወንድሞቼን እርስ በርስ የሚያጫራርሰው ማንኛው ምንም ስም ይስጠው እኔ ግን እላለሁ ያማልክት መንፈስ ነው ከኢትዮጵያ ምድር የተጠረገ ይሁን ዞር በል አልሰማም አንድ ሰው ጮ ይጠረግ ይበል በየስንት ጊዜ አመት መንፈቅ እየጠበቀ ደም የሚጠጣ መሬት የተበላ ይሁን ዛሬ እግዚአብሔር አምላክ በመድራችን ላይ ታምራት ያርግ ዛሬ ታምራት ያርግ አሜን አሁን ከዚህ በኋላ ነው ጸሎቴን ቀይሬያለሁ አሜን በእግዚአብሔር ፊት ባክን ኢትዮጵያን አስብ ሚል ጸሎት በቃ አሁን አቆሚያለሁ ጸልዬ ነው ደም ሳልጸልይ አይደል የምልጃ ጸሎት አቆሚያለሁ አሁን ወደ ውጊያ ጸሎት ተሸጋግሬያለሁ አሜን አንድ ሰው አጠገቤ ያለውን ሰው ወደ ውጊያ ጸሎት ተሸጋገር በለው ለቅሶ ይበቃሃል በለው ከዚህ በፊት አልቅሰሃል በለው የምልጃ ጸሎት ጸልየሃል በለው ከዚህ በኋላ በለው የምልጃ ጸሎት የለም መንፈሳዊ ዓለም ላይ ያሉትን የአማልክት መናፍስቶች ምድራችንን በሉ ለ400 ዓመት የገዙትን ጨለማ እየተዋጋው በሉ የማስለቅቅበትን ጸሎት ጀምሬያለሁ አሜን ትላለህ ተስማማለህ ወይ? ተስማማለሽ ወይ? አሜን። የምልጃ ጸሎት ጥሩ ነው። ከጸሎት አንዱ ነው። ጸልየነዋል በኢትዮጵያ ለ3 አመት ወይ ለ2 አመት በተለይ በአሁን ጊዜ በጣም በየሃይማኖቱ ተጸልዩዋል ተለቅሷል። በቃ ይቀጥል ካለ ያልገባው መቀጠል ይችላል። እኔ ግን በቃ ብያለሁ። አሁን የሚያስፈልገው ውጊያ ጸሎት ነው። አንድ ሰው ጮሆ እጆቹን አንስቶ አንተ ጠላቴ ይበል ልቀቅ በሉ ምድሬን ልቀቅ
ማካዱ ቫሪጃሪ ቫዲያማ እጆቻችሁን አንሱ። አንተ ጠላቴ በሉ ልቀቅ በሉ። ወንድሞችን እህቶችን ልቀቅ። አዎ የሰው ጠላት የለንምኛ። በመስራቅም በመራብም በሰሜንም በመራብም ጠላት የለንም። ያንድ አገር ሰዎች ነን። አሜን። የተወጋ ይሁን በሉ ጮሆና ይወጋ በሉ። ሰው ሚዋጋበት የተለያየ የቤት ስራ ሊኖረው ይችላል። አይ ዶንት ኬር እኔ እሱን አይደለም ማለው። እኔ የምለው ነገር አንድና አንድ ነው። በመድራችን ላይ የመድሪቱን የከርሰ ምድሩን ሀብት ያለነው ሰዎች ደስ እንዳይለን እንዳንበላው ልጆቻችን በሀብት በንብረት እንዳይባረኩ አገር ጥለው እንዳይሰደዱ የሚያረግ ነገር እዚህ ምድር ውስጥ አለ። ያንን ነገር እንዳናረግ የሚያግደውን መንፈስ እወጋዋለሁ ነው ያልኩ። አንድ ሰው አሜን ይወጋ በለኝ ባክ። እነኛ እኔ ተውት የአውሮፓ ሀገር እንደው ቢያንስ ለምለም ነው። እዚህ ዩኤኢ ዩናይትድ አረብ ኤሚሬት ላይ ያሉትን ሀገሮች እንደው ዱባይን አንድ ልንገራችሁ። ዱባይ ለምለም ነገር አታዩ። ምድሪቱ አሸዋ ነች። ብትቆፍሩ አሸዋ ነው። ብትቆፍሩ አይተከልበትም። One of the beautiful country የመጨረሻ ውብ ከተማ በዓለም ላይ አንደኛ ዱባይ ነች። ገንዘቡ አለ። ምንድነው ስትለኝ ነዳጃቸውን አውጥቶ ተጠቀሙ። ጌታ እንኳን በቅጡ ያልበራላቸው እነሱ በዚህ መልኩ ሲኖሩ ጌታን የሚያቆ ሰዎች ባሉበት ምድር ያማልክት መንፈስ እየተጫወተብን ነዳጅ ላይ ተቀምጠን ምን ለምን በጣም ምስጊን ሰዎች ነን። እጆቻችሁን አንሱና ይሄ መንፈስ ይወጋ በሉ ጮሁና። አዎ ሰው ሀብት ላይ ተቀምጦ የሚለምን የት ነው ያለው? እዚህኛ ጋር ሚበቃ ነገር አለ። ግን መንፈሱ እርኩሱ መንፈስ ተኝቶበታል። ግማሹን በበሽታ ግማሹን በጦርነት ግማሹን በእልቂት ግማሹን በድህነት እየመታ የተበላ ይሁን። አንድ ሰው ጮሆ እጆችን አንሳ። በቃል ነው የምትሰራው። ጮህና ረገምኩት በልባከ። አንሳው እጆችን እንደገና ተናገር። በጌታ በኢየሱስ ስም በል ረገምኩት በልባከ። ተናገርና ረገምኩት በለኛ። አንዳንድ ሰው የአማልክት መንፈስ ይባል ዝም ብሎ ቀላል ይመስለዋል። በምድር ደረጃ በአገር ደረጃ የሚያስር መንፈስ አገር ያስራ። አንድ ቤት አይደለም አገር። ሄድና የሚመለክበት ቤት ሄድና ቼክ አድርግ። ብዙዎቹን እዚህ ብዙዎቹን ነፃ አውጥቻለሁ። ብዙ ሺህ አንድ አይደለም ብዙ ሺህ 5000 10000 በላይ ህዝብ ነፃ አድርጌያለሁ ከእንደዚህ አይነት መንፈስ። እዛ ቤት ውስጥ ግን ሰዎቹን ሄደህ ብትጠይቃቸው በሽታ የማይጠፋበት ቤት ውስጥ የሚበቃ ነገር እያለ ሰው ሳይበላ ተጨቁኖ የሚኖርበት አይምሮ የተዘጋበት ስቃይ ያለበት ሞት የሚበዛበት ቤት ነው። ዛሬ በኢየሱስ ክርስቶስ ስም በዘር ማንዘሮቻችሁ ያሉ አማልክቶች ላይ እሳት ጠራው ዛሬ። አማልክቶች ላይ በኢየሱስ ስም እሳት ጠራው ዛሬ። የአማልክት መናፍስቶች የተረገሙ ይሁኑ ዛሬ በኢየሱስ ክርስቶስም ከህይወታችሁ ላይ ረገምኳቸው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።